መሰናዷችን እንደቀጠለ ነው። በዛሬ ወቅታዊና ልዩ ጥንቅራችን የምንመለከተው ደግሞ የህፃናት የአካል ጉዳትና እንክብካቤ ላይ ትኩረታችንን አድርገን ነው። እንግዲህ በጥቁር አንበሳ ሆስፒታል የሚሰሩ የህፃናት ስፔሻሊስቶችን ጋብዘን በዚህ ጉዳይ ላይ አወያይተናቸዋል። እንዲሁም ደግሞ ከማህበረሰቡ፣ ከሐኪሞች፣ ከወላጆች እንዲሁም ደግሞ ከመንግስት አካላትስ ምን ይጠበቃል የሚለውንም ጭምር ወደ እናንተ እናደርሳለን። ከኛ ጋር ሁኑ። የህፃናት አካል ጉዳተኝነት ያው በጣም ብዙ ነገሮችን የሚያጠቃልል ሰፊ ሀረግ ነው። ብዙ አካላት በተለያየ መንገድ ይተረጉሙታል። በዩናይትድ ኔሽንስ ኮንቬንሽን ኦን ራይትስ ኦፍ ፐርሰንስ ዊዝ ዲስአቢሊቲስ የሚባለው ተቋም እንደሚያስቀምጠው ከሆነ አካል ጉዳተኝነት ማለት አንድ ሰው ለረዘም ላለ ጊዜ በማንኛውም አካላዊ ጉድለትም ሆነ የስሜት ህዋሳት ጉድለት፣ የአእምሮ መታወክም ሊሆን ይችላል፣ እንዲሁም ደግሞ የመማር አቅም ውስንነት ምክንያት አብሮት ካለው ህብረተሰብ ጋር አንጻራዊ ወይንም በቂ የሆነ ተሳትፎ ማድረግ አለመቻል እንደሆነ ነው የሚያስቀምጠው። በሀገራችን ምን ያክል አካል ጉዳተኛ አለ የሚለውን ስናይ 2016 ላይ በተሰራ ጥናት ወደ 7.8 ሚሊዮን አካባቢ የሚጠጉ ህፃናትንም ጨምሮ የአካል ጉዳተኞች አሉ። ከዛ ውስጥ ግን የአካል ጉዳቱ ደረጃ የተለያየ ነው። ከዛ በይበልጥ የተጠቁና ከፍተኛ የምንለው አይነት አካል ጉዳት ደረጃ ወይም ዲስአቢሊቲ ያላቸው ሰዎች ከዛ ውስጥ 2.2 ሚሊዮን ያክል ይሆናሉ። አይነቶች ስንል ቀድመን እንዳሳወቅኩ በጣም ሰፊ ነገር ነው እና በጥቅሉ ያው ወደ 6 አድርገን መከፋፈል እንችላለን። እነኚህ እንደዚህ አድርገን ስንከፋፍላቸው የመጀመሪያውና አብዛኛውን ጊዜ ሊገኝ የሚችለው የአካል ፊዚካል ዲስአቢሊቲ ወይም ደግሞ የአካላዊ እንቅስቃሴ ውስንነት የምንለው ነው። ይህ አካላዊ እንቅስቃሴ ውስንነት በሁለት ሊከፈል ይችላል። የመጀመሪያውን ብለው የሚያስቀምጡት አብዛኛውን ጊዜ ከጊዜ ቆይታ ጋር ምንም አይነት ለውጥ የማያሳይ ወይንም መባባስ የማያሳየው ታይፕ ሲሆን፣ ይሄም ብዙ አይነት የአጥንት ሊሆን ይችላል፣ የመገጣጠሚያ እንዲሁም የጡንቻና የነርቭ ጉድለቶች ያላቸው ልጆች ላይ ሊሆን ይችላል የሚኖረው፣ እንደ ማልቲፕል ስክለሮሲስ፣ መስኩላር ዲስትሮፊ እንዲሁም ሌሎች ተመሳሳይ አርትራይትስ አይነት ችግሮች ይጠቀሳሉ እዚህ ውስጥ። በሁለተኛው ላይ ማለትም በጊዜ ሂደት ምንም አይነት ለውጥ ማያመጡት ታይፖች ደግሞ አገን ተመሳሳይ የአካላዊ እንቅስቃሴ ውስንነት ያላቸው እንደ ሰረብራል ፓልሲ የሚባለው አይነት ችግር ይገለጽበታል ማለት ነው። ከዚህ በመቀጠል ያሉት የልሳን ወይንም የንግግር ችግር ሚኒንግ ስፒች ዲስአቢሊቲ የሚባለው አይነት የማየት ወይንም የእይታ መሳን ያላቸው ልጆች፣ የመስማት መሳን ያላቸው ልጆች፣ ከዚህም በመቀጠል ደግሞ የሜንታል ሄልስ ዲስአቢሊቲ ወይንም ደግሞ ሜንታል ኢልነስ ያላቸው ልጆች፣ በተጨማሪ ኢንተሌክቹዋል ዲስአቢሊቲ ወይንም ደግሞ የአእምሮ እድገት ውስንነት ያላቸው ልጆች እና መጨረሻም ለርኒንግ ዲስአቢሊቲ ያላቸው ወይንም ሌላ ችግር ሳይሆን እንዲሁ የመማር ችግር ብቻ ያለባቸው ብሎ ያስቀምጣቸዋል። ያው ሰረብራል ፓልሲ እንዲሁ በትርጉም ነው እንጂ ማለት በትንታኔ ትርጉም ሳይሆን በትንታኔ ነው ያለው እንጂ እንደዚህ በአንድ ቃል ለሱ ለማስቀመጥ ትንሽ ያስቸግራል። ግን የአካላዊ በጊዜ ሂደት ምንም አይነት ለውጥ የማይኖረው የአካላዊ እንቅስቃሴ ውስንነት ብለን መተርጎም እንችላለን ሰረብራል ፓልሲ። ያው በሶስት ከፋፍለን ማየት እንችላለን። መጀመሪያ ላይ መንስኤዎቹ ምንድን ናቸው የሚለውን ስናይ አብዛኛውን ጊዜ ከመወለዳቸው በፊት የሚከሰቱ ሊሆኑ ይችላሉ። አንዳንዴ ደግሞ ከተወለዱ በኋላ በሚከሰቱ ችግሮች ሊሆን ይችላል። መጨረሻው ደግሞ በማንኛውም አይነት አደጋ ሊከሰት ይችላል። ሰው ከመወለዳቸው በፊት ያለውን ነገር ስናይ አብዛኛውን ጊዜ በእርግዝና ጊዜ በሚከሰት ማንኛውም አይነት ኢንፌክሽን፣ በእርግዝና ጊዜ በሚኖር ያልተፈለገ ለንጥረ ነገርም ሆነ ለጨረር መጋለጥ፣ በእርግዝና ጊዜ ያገን በሚፈጠሩ ማንኛውም አይነት የዘረመል ችግር፣ ይህ የዘረመል ችግር ለኢንተሌክቹዋል ዲስአቢሊቲ ወይንም ደግሞ የአእምሮ እድገት ውስንነት የሚያመጡ ችግሮችን ለምሳሌ እንደ ዳውን ሲንድሮም፣
ሊያስከትል ይችላል። ከዚህም በተጨማሪ ደግሞ በእርግዝና ጊዜ ማንኛውም አይነት ያልተፈለጉ ባህሪያት እንደ ማጨስ ወይንም ደግሞ ማንኛውም አይነት ኤክሰስ የሆነ መጠጥ መጠቀም እነኚህ አገን እንደዚህ ኢንተሌክቹዋል ዲሲቢሊቲ ወይንም ደግሞ የአእምሮ እድገት ውስንነት ያላቸው ልጆች ሊያመጣብን ይችላል ማለት ነው። ከዛ በተጨማሪ በእርግዝና ጊዜን አልፎ በሚወለዱበት ሰዓት በብዙ ምክንያቶች ሊሆን ይችላል ማንኛውም አይነት የህፃናት መታፈንም እንደዚሁ ለአካል ጉዳተኝነት ሊያጋልጣቸው ይችላል። ወደሚቀጥለው ወይንም ደግሞ ከተወለዱ በኋላ ወደሚከሰቱ ችግሮች ስንሄድ ደግሞ አካል ጉዳተኝነት በኢንፌክሽን ምክንያት ለምሳሌ እንደ ማጅራት ገትር በተጨማሪም ፖሊዮ እና ሌሎች ተመሳሳይ ቫይራል ኢንፌክሽኖች አካል ጉዳተኝነትን ሊያመጡ ይችላሉ። ከዚህም በተጨማሪ ደግሞ ወደ አደጋው ስንሄድ ማንኛውም አይነት አካላዊ ወይንም ደግሞ እጅና እግርን የሚያጎድል አደጋ ከዚህም በተጨማሪ ማንኛውም አይነት ጭንቅላትን ሊጎዳም ይችላል አደጋ በተጨማሪም ደግሞ ማንኛውም አይነት ኦክሲጅን እጥረት የሚያመጣ ችግር ለወደፊት የአካል ጉዳተኝነት ሊያጋልጣቸው ይችላል ማለት ነው። ለነዚህ ህፃናት የሚደረገው እንክብካቤ ወይም ህክምና ዘርፈ ብዙ ነው ወይም በጣም መልቲ ዲሲፕሊነሪ ነው ተብሎ ይታሰባል። ምክንያቱም እንደሌላ በሽታ የሆነን ህመሙን ወዲያው ማዳን ሳይሆን ይሄ ህመም ሳይሆን ሁኔታ ነው። ከሌላ ልጅ የተለዩ ልጆች ናቸው። እነዛን ልጆች ምናክምባቸው ሁኔታ እንክብካቤዎቻቸው ከዛ ይለያሉ። ግን እነዛን በትንስናያቸው እነዛን ህክምናዎች ወይም እንክብካቤዎች እንዘርዝራቸው ብንል አንደኛው መጀመሪያ ችግሩን የትኛው አይነት ችግር ነው ያለባቸው ሚለውን ከማወቁ ይጀምራል። ልጆቹን ዲያግኖስ አድርገን ያለበትን የአካል ጉዳት ደረጃ አይነቱን መመዘንና ማወቅ ከሚለው ይጀምራል ህክምናው። እሱን ካወቀን በኋላ ደግሞ እንደ ደረጃቸው ምንድነው ህክምና መስጠታቸው ሚለውንም እቅድ በመያዝ ይጀምራል ህክምናው። ከዛ በኋላ እንደ ደረጃው ቀደም ብዙ አይነት የአካል ጉዳት አይነቶች እንዳሉ ተዘርዝሯል። እነዛ ሁሉ እንደየራሳቸው ታርጌትድ የሆኑ ህክምናዎች አሏቸው። ግን በአጠቃላይ ግን ቀደም እንዳልኩት በብዙ ዘርፎች ላይ የተመሰረተ ነው። አንደኛው የህፃናት ሐኪም እዚሁ ህክምና ውስጥ መካተት ይኖርበታል። ለምሳሌ የቋንቋና የንግግር ስፔሻሊስት ሐኪሞች ባለሙያዎች አሉ እዛ ላይ የሚያስተምሩ የልዩ ፍላጎት አስተማሪዎች እንዲሁም ሌሎችም አስተማሪዎች የጤና ባለሙያዎች ኦኩፔሽናል ቴራፒስት የምንላቸውን የአጥንት ህክምና ባለሙያዎችን ፊዚዮቴራፒስቶችን እነዚህን ሁሉ ያካተተ መሆን አለበት። በጥቂቱ የገለጽናቸው ግን ብዙ ከዚህም በላይ እንትኖችን ያካተተ መሆን አለበት ህክምናቸው። እነዚህ ልጆች ጤንነታቸው ላይ ከመስራት የማይችሉት ነገር ላይ ከማተኮር ይልቅ ምን ማሻሻል እንችላለን፣ መስራት የሚችሏቸውን ነገሮች መራመድ ማይችል ልጅ ከሆነ ወይም መናገር ማይችል ልጅ ከሆነ ማይችለው ነገር ላይ ሳይሆን ማሻሻል ያለባቸውን ነገሮች ላይ ትኩረት ያደረገ ህክምና ያስፈልጋቸዋል። ከሚደረግላቸው እንክብካቤዎች ውስጥ አንዱ ነው። ሌላው ተጓዳኝ ህመሞች ካሏቸው እነዛን ተጓዳኝ ህመሞች በጊዜ አውቀንላቸው በጊዜ ህክምና ማድረግ ሌላኛው እንክብካቤ ነው። በዚህ ዙሪያ ላይ ያው መስራት የምናስበው ብዙ ነው። ይህንንም ስለዚህ በዚህ ጉዳይም ላይ እንደ ህፃናት ሐኪምነት ይመለከተናል፣ እንደ ወላጅም እንደ ማህበረሰቡም አካል ይመለከተናል። አንዱ እያደረግን ያለ ነው አሁን እናንተ እንደምናደርገው ነገሩን ግንዛቤ መፍጠር፣ ችግሩ ላይ ግንዛቤ መፍጠር አንደኛው ማድረግ የሚጠበቅብን ነገር ነው። በዚህ ጉዳይ እንደ አንድ ስፔሻሊቲ ወይም እንደ አንድ ራሱን የቻለ ህክምና ነው። ይሄ ራሱን የቻለ ስፔሻሊቲ ነው። ሰብ ስፔሻሊቲ ሌብል የሚሰራ ነው። እኛ ሀገር ግን ገና ብዙ ይቀረናል። እንደ ሀሳብ ራሱ ጥቂት ሰዎች ነው በዚህ ላይ ፍላጎት ኖሮን
ለመስራት እየሞከርን ያለ ነው። ዶክተር ሰል በዚህ አጋጣሚ ዶክተር ሰላሚንሽን ላመሰግን ወዳለሁ። ልጆቹም ላይ ለውጥ ለማምጣት ያደረገች ያለችው ነገር በጣም በጣም ደስ የሚያሰኝ ነው። በዚሁም አብረን እየሰራን ለማስቀጠል ነው ሐሳባችን። በዚህም ሐሳባችን አንደኛው ቀደም እንዳልነው ግንዛቤ መፍጠር ሆኖ ያን ግንዛቤ መፍጠር ግን መሬት ላይ ወርዶ ልጆቹን ቀድምን ተቀምበትን ነገር ማድረግ ነው። አንደኛው ስፔሻሊቲውን እንደ አንድ ለልጆቹ እንደሚቆረቆር እንደ አንድ ስፔሻሊቲ ማሳደግና ራሱን ችሎ ልጆቹን የልጆቹን እድገት የልጆቹን ለውጥ ምናይባቸውን ህክምናዎች ያሻሻልን መምጣት አንደኛው ለናደርግ ያሰብነው ጉዳይ ነው። የጤና ባለሙያዎችን ትሬኒንግ ስልጠናዎችን የተለያዩ ስልጠናዎችን በዚህ ዙሪያ ላይ መስጠት ለወላጆች ከዛም በላይ ልጆችን ለሚንከባከቡ ማንኛውም አካል እነዚህን ስልጠናዎች ለመስጠት መሞከር አንደኛው ነው። ሌሎችን በኤንጂኦዎች በዚህ ዙሪያ ላይ የሚሰሩ ፊዚዮቴራፒ ላይ አጥንት ጋር በተያያዙ ችግሮች ያሏቸውን ልጆች ማስተካከል የሚያግዙ መሳሪያዎችን በመስጠት ህክምናዎች የሚሰጠውንም እነሱም ጋር በጋራ ተባብሮ እነዚህን ህክምናዎችን ለልጆቹ ምናደርስበትን ነገር ማስፋፋት ነው ሐሳባችን። እንደኛ እንደ ጥቁር አንበሳ ወይም እንደ አዲስ አበባ ብቻ ብለን እንተው ነገር ሳይሆን በሀገር ደረጃ ብዙ መስራት ያለብን ነው። ያንን ደግሞ ለሁሉም ማዳረስ አንደኛው ልንሰራ ያሰብናቸው ነገሮች ውስጥ ነው። ሰው ማድረግ ያለበት ብዬ ማስበው አንድ ከማግለልና እነዚህን ሰዎች እነዚህን ልጆች ወይም እነዚህ ልጆች ያሏቸውን ቤተሰቦች ከማግለል ይልቅ ወይም በእነሱ ችግር የመጣ ነው ብሎ ከማሰብ ይልቅ ስለ ልጆቹ ተሟጋች እንዲሆን ማህበረሰቡ ለልጆቹ መብት ለልጆቹ ትምህርት ተሟጋች እንዲሆን ነው ህብረተሰቡን ማሳወቅ ፈልገው። የአካል ጉዳተኛ የሆኑ ልጆች ካልሆኑት ልጆች ጋር እንዲጫወቱ እንዲነጋገሩ እንዲማሩ ትምህርት ላይ አንድ ላይ እንዲማሩ ማህበረሰቡ ነው ያንን ሊያግዝ የሚገባው እንጂ ያ የሆነ ምክንያቱም ለሁለቱም ነው ጥቅሙ። ልጆቹ አንድ ላይ ተካተው የሚማሩበት ሁኔታ ቢስተካከል ለጉዳት ለሌለባቸው ልጆች ማዘንን ለልጆች ለሰዎች ማዘንን ትምህርት ሆኖ የሚማሩበት ሁኔታ ይሆናል። ለካል ጉዳተኞቹ ደግሞ መሻሻልን እድገታቸውን ሁሉ እናሻሽልበት ለውጥ ማናይበት ምንም ምክንያት ስለሌለ ልጆች አካል ጉዳተኛ ልጆች መማር ይችላሉ ብዙ ነገር መድረስ ይችላሉ ግን እገዛ የተለየ እገዛ ይፈልጋሉ። ከቁ ምክንያቶቹን ስንዘረዝር ያንድ ነገር ምክንያት ማወቅ በምን መንገድ መከላከል እንችላለን የሚለውንም ነገር መረዳት እንድንችል ያግዘናል። ስለዚህ አሁን መከላከል ምንችላቸው ነገሮች የትኞቹ ናቸው የትኞቹ አይደሉም የሚለውን ማየት እንችላለን። አንዳንድ ያልተፈለጉ በእርግዝና ጊዜ የሚኖሩ ባህሪያት በእርግዝና ጊዜ የሚኖሩ ያልተፈለጉ ተጋላጭነት ለጨረርም ሆነ ለማንኛውም አይነት ንጥረ ነገር በእርግዝና ጊዜ መወሰድ የሌለባቸው መድኃኒቶች በርግዝና ጊዜ ደግሞ ጥሩ ክትትል አለ መኖር በርግዝና ጊዜ የሚኖሩ ኢንፌክሽኖችን መከላከል ይቻላል የየራሳቸው መንገዶች ይኖራቸዋል። የተቀሩትን ግን ያው መከላከል ያው እንዲሁ ትንሽ ከበድ ሊል ይችላል። ሰው መከላከል ምን ይችላልቸው አሉ። ከዚህም በተጨማሪ ደግሞ ማንኛውም ህፃን ልጅ ከተወለደ በኋላ አካል ጉዳተኝነት ሊያስከትሉበት የሚችሉ ነገሮችንም አስቀድመን አይተናል። ሰው ከነኚህ ውስጥ ኢንፌክሽን አንዱ ነውና ኢንፌክሽኖችንም ለመከላከል በጊዜ ክትባት መከተብ ራሱ አንደኛው የመከላከያ መንገድ ነውና ጥቂቶቹን ያው መከላከል እንችላለን ማለት ነው። ቀደም እንዳልነው አንድ ሰው ስራ አይደለም የብዙ ከሴክተሮችም ያንድ ሴክተር የጤና ሚኒስቴር ስራ ብቻ አይደለም የጤና ባለሙያ ብቻ ስራ አይደለም ቻችንን ምንም ቤትን መድረስ አንችልም። ምክንያቱም የትምርት ሴክተሩ ጋብረን ካልሰራን ትምርት ቤቶች ላይ ያለውን ነገር ካልቀየርን ምንም ልጆቹ ላይ ምን ቀይረው ነገር አይኖርም። ስለዚህ የትምርት ሴክተሩም መንግስትም
የሴቶች የህፃናትና የአካል ጉዳተኞች ጉዳይ የሚመለከታቸው ብዙ ተቋማት አሉ። በሚኒስትርም ደረጃ በተለያየ ደረጃ ሲቪክስ የዳታ ድርጅቶችን ጨምሮ ከሁሉም የሚጠበቀው መንግስትንም ጨምሮ የሚጠበቁት ነገሮች እኛን ማገዝ፣ ልጆቹን ማገዝ፣ ልጆቹን ለዛ ለሚመድረስ ላለባቸው ነገር የሚያግዙትን ነገሮች በተለያየ ደረጃ በጋራ በመስራት ሁሉም ሊተጋገዝ ይገባል ያስባል። ህብረተሰቡ ስንመጣ አንድ በደም ማወቅ ያለብን ነገር እነኚህ የአካል ጉዳተኝነት ያላቸው ልጆች ያለባቸውን ችግር ህብረተሰቡ ከሃይማኖት ጋር ወይንም ደግሞ ከማንኛውም አይነት ከፈጣሪ ቁጣ ጋር ማያያዝ እንደሌለበት ማወቅ ነው የሚኖርበት። ከዛ በተጨማሪ ግን እነኚህ የአካል ጉዳተኝነት ያላቸው ልጆች ከሌሎች ልጆች በተለየ ለብዙ ነገሮች ተጋላጭ ናቸው። ከነኚህ ውስጥም አንደኛው አደጋዎች ሊሆን ይችላል፣ የእሳት አደጋ ሊሆን ይችላል፣ የመንገድ ላይ አደጋ ሊሆን ይችላል። ከዛም በተጨማሪ ደግሞ ለተለያዩ ኢንፌክሽኖች፣ ለምግብ እጥረት፣ ለተለያዩ ችግሮች ሊጋለጡ ይችላሉና እነኚህ ልጆች ከሌሎች ልጆች በተለየ ተጨማሪ የሆነ እንክብካቤ እንዲሁም ደግሞ ተጨማሪ የሆነ ቁጥጥር ያስፈልጋቸዋል። ከዛም በተጨማሪ ደግሞ እነኛ አብዛኞቹ ችግሮች በጊዜ እንዲታወቁ ቀደም ያልኩሆነ መጥፎ አስተሳሰብ ካስወገድን እነኚህን ችግሮች በጊዜ ወደ ህብረተሰቡ ልጆቹን ወደ ህብረተሰቡም ሆነ ወደሚመለከተው የህክምና አካል በመውሰድ ችግሩ በጊዜ እንዲታወቅ፣ በጊዜ የታወቀ ችግር ደግሞ በጊዜ መፍትሄም ሊፈለግለት ይችላልና መፍትሄውን ለመፈለግ መሞከር፣ ኮንቲኒየስ ወይንም ተከታታይ የማያቋርጥ የሆነ ክትትል ከሐኪም ጋር በቅርበት ማድረግ ለእነኚህ ልጆች ትልቅ አስተዋጽኦ አለውና ልጆችን ወደ ኋላ አለማስቀረት፣ ልጆችን አለመደበቅ፣ ወደ ህክምና ክፍል መውሰድ፣ ማሳከም ለውጦች አሉትና ማለት ነው። ከዛ በተጨማሪ ደግሞ እነኚህ ልጆች ላይ ተስፋ መቁረጥም አያስፈልግም። አንዳንዶቹ የየራሳቸው የሆነ ተስጦ አላቸውና እነኛን ነገሮችም ለይተን አውጥተን እዛ ነገር ላይ ጠንክረን ብናስተምራቸው፣ ጠንክረን ብናስይዛቸው የተሻለ ቦታም ሊደርሱልን ይችላሉና ትንሽ ማስተዋልን ይፈልጋል እዚህ ላይ ማለት ነው። ተከበራችሁ ተመልካቾቻችን፣ አዲስ ህይወት ወደ እናንተ መድረስ ጀምሯል። በዛሬ መሰናዷችን በስፋት የምንመለከተው ጉዳይ የህፃናት የአካል ጉዳትና እንክብካቤ ይሆናል። እንዲሁም ደግሞ አዲስ ህይወት ቅምሻና አንድ ጥያቄ አለኝ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። በዛሬ ቅምሻ መሰናዷችን የምንመለከተው ጉዳይም በተለምዶ የደም ማነስ እያልን የምንጠራው የጤና ችግር ወይንም አኒሚያ ነው። እንግዲህ የደም ማነስ በዓለም ጤና ድርጅት ጥናት መሰረት ከአራት ሰዎች አንዱ ላይ ሊከሰት እንደሚችል ነው የሚጠቆመው። እንዲሁም ደግሞ በታዳጊ ሀገራት ላይ በስፋት ይከሰታል። ለመሆኑ የደም ማነስ እንዴት ሊከሰት ይችላል? ምልክቶቹን እንዲሁም ደግሞ ህክምናውስ ምን ይመስላል የሚለውን በአዲስ ህይወት ቅምሻ ወደ እናንተ እናደርሳለን። ፕሮግራሙ ይቀጥላል። ከኛ ጋር ሁኑ። መልካም ጊዜ። ኦኬ ሶ ደም እናቀው ሁሉም ሰው እንደሚያቀው እንደምናወራው ቀይ ፈሳሽ ነው። ግን በሰውነታችን ውስጥ የሚዘዋወር ቀይ ወፍራም የሆነ ፈሳሽ ነው። የሰውነታችን 8% ክብደት ያካትታል። ሶ ደም ምንድነው ጥቅሙ ካልሽኝ፣ ደም የተለያዩ ሰውነቶቻችን ክፍሎች ውስጥ በመዞር የተለያዩ ንጥረ ነገሮችን ወደሚደርሱባቸው ቦታዎች ያደርሳል። በተቃራኒው ደግሞ ከተለያዩ ቦታዎች የሚወገዱ አላስፈላጊ ነገሮችን ወደ ተለያዩ ህዋሳቶችን በመውሰድ ያስወግዳል ማለት ነው። በተጨማሪ የበሽታ መከላከል፣ የሙቀታችንና የአካላችን ውስጥ ያለው የአሲድ ሁኔታን የመቆጣጠርም ሌሎች ጥቅሞች አሉት።
በደማችን ውስጥ እንግዲህ ሴሎች የሚባሉ ነገሮች አሉ። የደም ሴሎች ምንላቸው? ነጭ የደም ሴሎች፣ ቀይ የደም ሴሎች። ቀይ የደም ሴሎች ዋናው ተግባራቸው ኦክሲጅን ወይም አየርን ከሳምባችን ወስደው ወደ ተለያዩ አካላችን ክፍሎች መውሰድ ነው፣ ማንሸራሸር። እነዚህ ቀይ የደም ሴሎች በውስጣቸው ሂሞግሎቢን የሚባል ኦክሲጅንን መያዝ የሚችል ንጥረ ነገር አላቸው። ደም ማነስ የሚባለው እነዚህ ሴሎች ስራቸውን በአግባቡ መስራት ሳይችሉና በቁጥራቸው በመጠናቸው ሲቀንሱ፣ በሂሞግሎቢን ቁጥራቸውም ሲቀንሱ የደም ማነስ ይባላል። መንስኤዎቹ ይለያያሉ በተለያየ መንገድ። ያው ደም ማነስ የምንለው እኛ የደም ሴሎቻችን በሰውነታችን ውስጥ እስከ 4 ወር ብቻ ነው የሚቆዩት። መታደስ አለባቸው፣ መለወጥ አለባቸው፣ ያረጃሉ ቶሎ ማለት ነው። በዚህ ጊዜ ሰውነታችን ይህን የሚቆጣጠርበት መዋቅር አለው ራሱን የቻለ። እዚህ አዲስ ሴሎች በማምረትና እነዚህን ሴሎች በማስወገድ ዙሪያ በሚካሄዱት ሂደቱ ዙሪያ የሚከሰት ምንም አይነት ችግር ካለ የደም ማነስ ያመጣል። ከነዚህም አሁን ለምሳሌ እንድነግርሽ አንድ ሰው በአደጋ ምክንያት ወይ በወሊድ ጊዜ ወይ ከበድ ባለ በወር አበባ ጊዜ ብዙ መድማት ካጋጠመው ሴሎቹ ቀነሱ ማለት ነው፣ የቀይ ደም ሴሎቹ። ስለዚህ ደም ማነስ በዚህ ሊመጣ ይችላል። ሌላው ነገር ደግሞ ንጥረ ነገሮችን በደንብ አለመውሰድ። እነዚህ ሂሞግሎቢን የሚያስፈልጋቸው አይረን፣ ቫይታሚን ቢ12፣ ፎሌት የሚባሉ ንጥረ ነገሮች አሉ። እነሱን በደንብ ምግባችን እስካላካተትን የደም ማነስ ሊመጣ ይችላል። በሀገራችን ውስጥ በጣም ስርጭቱ ከፍተኛ ነው፣ ከሌላው ሎቹ የዓለማት ክፍሎች ሲስተያይ ማለት ነው። የዓለም ችግር ነው፣ ነገር ግን በሀገራችን በጣም ትልቅ ኢሹ ነው። ይሄ በ2019 በተደረገ ጥናት ወደ ከሁለት አንዱ ከአምስት ዓመት በታች ያለ ህፃን ልጅ የደም ማነስ ተጠቂ ይሆናል። የእድሜ የማርገዝ ክልል ውስጥ ያሉ ሴቶችም ለዚህ የደም ማነስ ተጋላጭነታቸው ከፍ ያለ ነው። ምልክቶቹም ቅድም እንዳልኩሽ እንደ መንስኤ እና እንደ ምን ያህል ከፍተኛ ደረጃ የደም ማነስ ነው ያለው እንደሚለው ይወሰናል። ደም ማነስን ከሌሎች በሽቶች ለየት አድርጎ የሚያሳየው ምልክት ባለመኖሩ ደግሞ ራሱን የቻለ ስርጭቱም እንደዚህ እንዲበዛና ሰው እንዳያውቀው እንዳለውም አድርጓል። አሁን እንደምሳሌ ልግለጽልሽ ብል ድካም ማለት ከአልጋ መነሳት እስኪያቅታቸው ድረስ ያለ ድካም፣ ድሮ የምናደርጋቸውን ቀለል የሚሉን ነገሮች አሁን መክበድ፣ እቃ ማጠብ ምናምን ነገር ሊከብዳቸው ይችላል እነዚህ አይነት ሰዎች። በተለየ መልኩ ደግሞ ደረጃ ስንወጣ እግራችንን እንደ መዛል አይነት ስሜት፣ መነጫነጭ፣ የስነ ልቦና መዛባት፣ በተለይ ደግሞ የጥፍራችን መሳሳት፣ ጸጉራችን መነቃቀል፣ በጣም ሲብስ ደግሞ የልብ ችግሮች ሊያመጣ ይችላል። ልብ ምታችን መጨመር ሊያመጣ ይችላል። እስከ ራስን መሳት ድረስ እስከ ሞት ድረስ ሊያደርስ ይችላል። በምርመራ ጊዜ ላይ ሐኪማችን ምላሳችንን ቼክ ሊያደርግ ይችላል። ጣቶቻችንን ቼክ ሊያደርግ ይችላል። እጃችንን ቼክ ሊያደርግ ይችላል። እነዚህም ምንድነው የሚለየው? አሁን ኖርማል ሰው ገረጣ የሚባለው ነገር በተለምዶ በሕክምናም ስም አለው እና ይህንን ማየት በቀላሉ ይቻላል። ከአይናችን ስር፣ ምላሳችን ላይ፣ እጃችን ላይ፣ ጥፍራችን ላይ እነዚህ ምልክቶች የመገርጣት ምልክቶች ይታያሉ ማለት ነው። እነዚህን የዘረዘርናቸውን የደም ማነስ ምልክቶች የትኛውም ሰው ካየ በሌሎችም በሽቶች ምልክቶች ሊሆኑ ስለሚችሉ ሐኪም ጋር ሄዶ መጀመሪያ መለየት አለበት፣ ማጣራት አለበት። ሐኪሞቹ እነዚህ ይህን ምልክት እንደሰሙ ያው በቅርቡ ቼክ የሚያደርጉት ነገር ስለሆነ የመረሳት እድሉ ትንሽ ነው። ደረጃው የምንለየው በሂሞግሎቢን ቁጥሩ ነው። አብዛኛውን ጊዜ ከስድስት በታች ከሆነ ከስድስት ከስምንት በታች ለወንድና ለሴት ይለያያል። ከሆነ ከፍተኛ መጠን ያለው ነው። ይህን ሐኪም ነው የሚያውቀው እንግዲህ የሚለየው
እንደዚህ ዝም ብሎ ታይቶ መጣውቀ ይችላል። ያ የደም ማነስ ምርመራ የሚጀምረው አንድ ሰው ልክ ሐኪም ቢሮ እንደገባ ጀምሮ ነው። ሐኪማችን የተለያየ ጥያቄዎች ጠይቀና የተለያየ ምርመራዎችንም ያደርግልና ምላሳችን ላይ ይችላል፣ ጥርሳችን ላይ ይችላል፣ ጣታችን ላይ ይችላል። ከዛ በኋላ የተለያየ ላብራቶሪ ምርመራዎች ይደረጉልናል። ሂሞግሎቢን ቁጥራችን ይታወቃል እና ደግሞ የደም ሴሎቻችን ቁጥሮችም በዚሁ ምርመራ ይገለጹልናል ማለት ነው። እዛ ላይ በጣም ልዩነት ካለ ያሳየናል፣ ችግሩ እዛ ላይ ግልጽ ይሆናል። አብዛኛውን ጊዜ ግልጽ ካልሆነ ግን ሌሎች በእኛ ህክምና ተቋማት ተለምዶ የማይታወቁ የማይሰሩ በአብዛኛውን ጊዜ ምርመራዎች ይደረጉልናል። እነዚህ የአይረን ንጥረ ነገር፣ ቫይታሚን ንጥረ ነገሮችን ለማወቅ ማለት ነው። ህክምናው ያው እንደ መንስኤው ነው። መንስኤውን ማከም ህክምና ይሆናል። ነገር ግን አሁን ለምሳሌ አንድ ሰው ደምቶ ከሆነ በጣም ብዙ ደም ከደማ እና ቅድም እንዳልኩሽ ከፍተኛ የደም ማነስ ካለው ደም እንዲሰጠው ይደረጋል ከሌላ ሰው ተወስዶ ያው አይነቱ ከተረጋገጠ በኋላ ማለት ነው። ይሄን ማድረግ ያለብን ደምን በሰው ሰራሽ መልክ መስራት የማይቻሉ የሰውነታችን ክፍል አንዱ ስለሆነ ነው። በሌላ በኩል ደግሞ በእርግዝና ጊዜ በህፃናት ላይ የሚገኘው ከአይረን ጋር የተገናኘ የደም ማነስ ስለሆነ የአይረኑ መጠን መተካት መድኃኒት ህክምና ሊሆን ይችላል። ግን ዋናው እንዳልኩሽ መንስኤውን ማከም አለብን። በተለይ በሀገራችን ያለው የደም ማነስ አይነት የአይረን እጥረት የደም ማነስ ስለሆነ ይህንን ቀድመ መከላከል እንችላለን። በምንበላው ምግብ ውስጥ የአይረን ያላቸው ከፍተኛ የአይረን መጠን ያላቸው እንደ አረንጓዴ አትክልቶች እንደ ብሮኮሊ፣ እንደ ስፒናች ያሉ እንደ ቆስጣ ያሉ ነገሮችን መጨመር፣ የስጋ ተዋጽኦዎችን በደንብ መውሰድ እና ሌሎችን ቫይታሚኖችን ሰፕሊመንቶችን መጠቀም ጠቃሚ ነው። ቀድሞ ማወቅም ተጋላጭ መሆናችንን ማወቅ ራሱ አንድ የመከላከል መንገድ ሊሆን ይችላል ማለት ነው። እስኪ በመጨረሻ የሆነ በተለምዶ አሁን እኛ ጋር ሚሪንዳ መጠጣት ምናምን የተለያዩ ነገሮችን ማድረግ ደምን ይተካል ተብሎ ይታሰባል። በተለይ ደም ይመስሉ ከለር ያላቸው መጠጦችን እና ከዚህ ጋር የምትለው ነገር ካለ? ያው አብዛኛውን ጊዜ በእኛ ሀገር ቀይ ስር መብላት፣ ቪምቶ መጠጣት፣ አንዳንድ ጊዜ እነዚህ ሚሪንዳ መጠጣት ደም ማነስን ይተካል ተብሎ ይታሰባል። ያው ፈሳሽ መውሰዱ ምንም እንከለክለው ነገር ባይሆንም ይሄ የተሳሳተ አስተሳሰብ ነው። አብዛኛውን ጊዜ የአይረን ሌቭሉ እዛ ውስጥ ያለው አልተጠናም እና ብዙም እንደ ሕክምና የምንጠቀምበት ነገር ሊሆን አይችልም ማለት ነው።